እንደገና ደግሞ አማራ ናሽናሊዝም ውሸት እኮ ናት ከሱ ጋር የሚሰሩ ወያኖች እኮ ናቸው ዲጂታል ወያኔ ይሰራሉ ይገርማቸዋል አንዳንዶች መቀድ ሆነው አንዳንዶች ደግሞ በዚህ በሰሜን አሜሪካ በአውሮፓ ሆነው በርታ አይሉታል እልም ያለ እንዲህ አይነቱ የወደቀ ጭንቅላት ያለውን ሲያገኙ ወያኖች ዘይላቤት ዘይላቤት ሸራርጉሉ ወንድሞቼ ናእህቶቼ እና ይ ምንም አለም ሰራ አለ ዮናስዬ ቤት ብቀመጥም ስራ ያሰሩኛል ሰራ አለሁ ተዋሰርቼ አሁን ማታ ነው ሪፖርት ማድረገው 4 ላይ አራት ሰዓት ከ45 በሽካጎ ሪፖርት አደረጋለሁ በኢሜል ልካለሁ ማለት ነው ቀል ቁጭሎማ መብላት የለም እና ሸር አርጉልኝ ሞወዳችሁ ህዝቦች ኤርትራና ኢትዮጵያ የምትባሉ እንተባበር የኢትዮጵያ ጠላት የኤርትራ ጠላት ነው የኤርትራ ጠላት የኢትዮጵያ ጠላት ነው ኢትዮጵያን ወያኔ በአማራ ስም የአማራ አክቲቪስትን እያሉ በውጭ ሀገር የሚማግጡት ለወያኔ ነፍሳቸውን አሳልፈው የሸጡ ናቸው የእናንተን ምገዛ ነው በግልጽ ምጠይቀው ኤርትራውያንም አግዙን አግዙን በዚህ በሳይበር የሚካሄደውን ወያኔ እያሰለጠን ትንሽ ገንዘብ እየሰጠ አንዳንዱ ደግሞ ወንድሙ ታስሮበት እዚያ በዚያ ቂም ይዞ ወያኖች በደካማ ጎኑ ገብተው በድሉታል ምንም አያውቅም እኮ ነፈዝ እኮ ነው አሜሪካን ሀገር ጃኬት ሱፍ መልበስ ተአምር የመሰለበት ተነስቶ ስሚያጠፋ ሲ እዚህ ሀገር ስላንደር እና ሌቭሊንግ የሚባሉ አሉ እኔ ህግ ሙያተኛ አደለም ግን ስላንደር እና ሌቭሊንግ ማለት ሌቭሊንግ በቃል አንድን ሰው ዝንብላችሁ ስዘርፉ ስላንደር ደግሞ በጽሁፍ አንድን ሰው ስታንቋሽሹ የውሃ ባክ የምታረጉበት የምታግዙበት ኤቪደንስ ሊኖራቸው ይገባል ከለለ እቱል ካመን ባይችው ይህንን እንኳ ማያውቁ ጥፍራሞች ናቸው አያችሁ ከዲህ ባሱ ጥፍራሞች እንደዚህ አፍ የሚከፍቱት እና ታማኝ ጀግናችን ነው ጀነራል ማሞ ጀግናችን ነው አያችሁ ጀነራል ማሞን አሳምነውን ነፍሱን ይማርና አሳምነውን ያስፈሉት ወንድሞቹን የአማራን አመራሮች እንዲገል ያደረጉትም እነማን ናቸው መሰል የአማራ አክቲቪስት ነን የሚሉ መሬት ውረድና እስኪ እንደው አንድ ቀን ዝናብ ሲመታ ደርብ ቢባል ቀዘን በቀዘን የሚሆነው ነው አይሰራም የአማራ አክቲቪስት ምል ብዬ የምጠራው በኢትዮጵያውነቱ አምኖ ያለውን ስርዓት ተቀብሎ በአንዳንድ እንኳን በአማራ አካባቢ ሚስ ማኔጅመንት ቢኖር በሰላም ልፍታ የሚል ነው ረዲካል በሆነ መልኩ ግን ከወያኔ ጋር የሚያብር ልጥጥ ጥፍራም መሀይም ሰው የአማራ አክቲቪስት አይደለም ተመልከቱ እስኪ አሁን ኦሮሞን ያላከበረ አማራ ትግሬን ያላከበረ ጉራጌን ጋምቤላን ያላከበረ አማራ እንዴት ሆኖ አማራ መሆኖ መቀጠል ይችላል አክቲቪስት ነን የሚሉ እነዚህ ሞላጮች ነፍሳቸውን ለወያኔ የሸጡ ግን እንዴት እያሉ ነው ኦሮሞ የሚጣሩት አማራ ማለት እንዲህ ነው እንደ አማራ ፍጡር የለም ለምን ይመስላችኋል አማራው ራዲክለስ ሁኖ ራዲክለስ እንዲጠላ ለማድረግ ነው አማራን የነኝ አማራው ፖላይት ነው አማራው ከኦሮሞ ትግሬው ጉራጌው ጋምቤላው አፋሩ ሶማሌው ጋር እኩል ነኝ የመጣልኝ ያብይ አመራር እደግፈዋለሁ ስተት ካለም ቀስያን እናስተካክለዋለን ብሎ ነው የሚያምነው እና ይ አፕል ል ፍ ዩ ለወንድሞችእና ለእህቶች ምለምናችሁ ሰላም ብያ ለሁላችሁንም ምለምናችሁ እንዲህ አይነት ወጥ የረገጠ ባለጌ ሲነሳ ፌስቡክ ይ ፈረንጆች መብት ሲሰጡ ነ ዚህ መጠን ስንናገር እዳዝኖት ሚንዳት ወጥቸ ሰው ኦፈንድ ላረግ አደለም የመጣሁት ወይም ደግሞ ታማኝን ጠርቸ ልሳደብበት አደለም ወይም ምክንያት አለበት ማኝን ታማኝን እኛ ብቻ አኳ አደለም ሎ ኢንፎርስመንት ኦፍ አሜሪካ ሲኤ ኤfቢአይ የአሜሪካ ገቨርንመንት ኦፊሻልስ ያውቁታል ምን እንደሚሰራ ጥሩ የሆነ ስራ እንደሚሰራ ዩማኒቲ ስራ እንደሚሰራ ያውቁታል እሱ ራአንስቸ ግን ብጨ ረድድ ታማኝ ጠፈቃቀጥሮ ሊወስደኝ ይችላል ወይም ፕሮሴ ራሱን በራሱ ሪፕሬዘንት አድርጎ ፎርሞችን ሞልቶ ጥሪ ሊያቀርብልብኝ ይችላል ያ ማለትም ማለት ነው ሃብቱ ፕሩቭ ላልሁት ነገር እዚህ ላይ ታማኝ ፕሩቭ ነው የሚጠይቀው ፕሩቭ ያቅርብልኝ እንዲህ ብሎኝ ው ቪዲዮ ህነት ይላል ያን ጊዜ እኔ ወጥ በወጥ ነው መሆነው ግን ዝም ብለን የእኛ ሰው አያችሁ የሀበሻ የሚባለው የዋ ነው ተውት የሱን ነገር አረብያ ዝም ብለን ንቀቶ ኖ እኔን ስግድ የለም ንቅ የልተው ግን ያነን አገሬን የመጣላትን ኢትዮጵያው አገሪቱ እንደ ሀገር ከወያኔ ተላቃ ኦህ ፍላሳን አማራውን የሚያስጠላ ከትግሬው ጋር እንደተጣላ ኦሮሞ ጋር እንደተጣላ እንዲሁም ኦሮሞች እንዴት እያደረገ ነው የሚጠራቸው ይሄ ጥፍራሙ ማለት ነው ሂውስተን ቴክሳስ ነው የሚቀመጠው ዳያችሁ አንታወቅም ዳላስ ነው ይላል ጥፍራም ሂውስተን ቴክሳስ ቁጭ ብሎ በዚያ በቁጭ ብሎ በሚያወራበት ስራ ቢሰራና አገር ቤት ዳ ዘመድ የሌለው ያም መርዳት ይችላል ዝም ብሎ ግን እዚህ ሰው ስም ማበላሸት አይችልም አውል ጎአፍተርሂም ነገር በደላላ ምፈልግ ሰው ኔ ት እንዲህ አይነት ነገር ነገር ተነሶ መሬት ከፈለገኝ አውልጎ ፋርዘር እንኳን እናንተን ኢትዮጵያውያንን እንኳን እናንተን ኤርትራውያንን ሀጎን ያሰልፌ ነውና አይ ከን ዱ ኤቭሪቲንግ እግዚአብሔር ይመስገን አለቀው ይህንን መንግስት የአብይን መንግስት ምንደግፈው ለምን ይመስላችኋል ለምንድን ነው ምንድን ነው አሁን የአብይ መንግስት ትዚህ በላችሁ የዛሬ ሁለት ዓመት በነዚያ ወራዶች ሶስተኛ ክፍል ያልጨረሰ በኦንላይን ላይ ማስተር የገዛ ያድዋ ድርዬ ተሰብስቦ ኢትዮጵያን ሲጫወትባት የነበረ ከዚህ አላቆናል ወንድነት ይጠይቃል ኦኬ ይ መስሪያ ቤት ኢሜይል ነው ኔና አይመለከትም ደህና ነኝ እና ከዚያ ጭንቀት የወጣው ያንን ነው ሰው ማለት እኮ ህሌና የሚባለው ነገር ለምን ይመስላቸኋል ህሊና የተደረገላችሁን አትርሱት አሁን በለውጡ በአዴፓ ኦዴፓ ያሉ ሰዎችን አዶር የምናደረጋቸው ለምንድን ነው ከአሁን በፊት ወያኔ ነበር ኦፍኮርስ ግን ላስት ላይ ግን ወንድነት ይጠይቃል ወንድነት ሱሪያቸውን ታጥቀው ትልቅ ስራ ሰርተው ለቁም ነገር አብቅተውናል ሊደነቁ ሊመሰገኑ ይገባል ወናቸው ልንቆም ሳፖር ልናደረጋቸው ይገባል ታዲያ ይሄንን ነገር ወያኔ አልወደደውም ስለዚህ አማራው እንደተበደለ ኦሮሞ ደግሞ እንደተበደለ ጠቅላላ ዋጋ እንደሌለው ስድስት ወር እኳ አይገዛም ተብሎ ነበር እኳ ብይ ስድስት ወር ኢትዮጵያን አያስተዳድርም ተመልከቱ እንግዲህ ፎጣ እንደዚህ አንጠልጥሎ የገቡ ወያኔዎች ሀያ ስምንት ዓመት ሲኖሩ የተማረ የተመራመረ ብዙ ነገር ያወቀ አለም የደገፈው የኢትዮጵያ ህዝብ የደገፈው አብይ አህመድ አሊ ስድስት ወር አይገዛም ሲሉ ነበር እነ ደደቢት ማለት ነው ያን ይዘው ነው እነዚህ ሙቀጫዎች ይሲ እነዚህ ነሞጣ ምና የምትሏቸው ኦፍኮርስ ጓደኛ አይደለም ኦፍኮርስ በጣም የወደቀ ነው ግን እንደዚህ አብይ አደለም ማን የማየው በስተጀርባው ጀርባው ዲጂታል ወያኔ አለ ከበሰ ጀርባው እነማን አሉ ነው እነ ስርስ ክስቲዎችን ከረጅ አረጉታል ዲጂታል ወያኔ ጋር ሆነው እነዚህ እነ ሪዮት የሚባለው ደንባራው ከነ ስርስ ክስቲ ከነ ዲጂታል ወያኔ ጋር ሆነው ይሰራሉ ያን ሁሉ እነ ልደቱ ከሀገር ቤት አሁን ስለ ምርጫው ተራዘመ ብሎ አፉ የሚከፍተው ቀዳዳ ሌባ ልደቱ ቀዳዳ ሌባ በቅንጅት ምርጫ ጊዜ ኢትዮጵያን የሸጠ ያስበላ ሌባ ኢትዮጵያ አንዳንድ ጊዜ እኮ አብይኒ ደሜ የሚፈላው ለምንድን ነው ትግስት ይህን ያህል አሁን ልደቱ መናገር አለበት ወይ እንደ ሰው ቁጭ ሎ ማውራት ይችላል አሁን ይ ይህን ሁሉ ነፃ ያወጣ ለዚህ ሁሉ መብት የሰጠ ለውጥ ነው እና ይህ አይደነቅም እንዴ ልደቱ መናገር በመቻሉ የኢትዮጵያ ህዝብ ጨፍጭፎ በገመድ ጎቶ ስፓልት ላይ አለመግደሉ ልደቱን ልደቱ ሊያደንቅ ይገባል ይህን ያደረገለት ይህ አሁን የመጣው ለውጥ ነው አያችሁ ህሊና የሚባለው እኮ ምን መሰላችሁ ፒስ ኦፍ ጋድ እኮ ነው በየሁላችን አለ አንድ ነገር ተደርጎልን ውለታ አለመካድ ሁለታ ነው ለኔቶ አለልኝ ሁለታ ነው የአማራ ልጅ የኦረሞ ልጅ የጉራዩ ጋምቤሎ አፋሩ በአዴፓ በኦዴፓ ሁነው ተበራተው እነ ብርሃኑ ነጋ ሁነው እነታማይ ሁነው እሳት ተባብሮ ኢንክሉድኛ ኤርትራ አስተባብሮ ነፃ ወጥቶኛል ለኔ ሁለት አኔቶ ይህንን ማድነቅ እንዴት አቃተው ህሊና የሚባለው እኩ ነው ህሊና የሚባለው ማንም ሰው እኮ አደለም እችናት ህሊና እኮ ታንኪው ይህንን እኔ ወያኔ ሁለት ሶስት ዓመት አራት ዓመት ይቆያል ብዬ ጠብቅ ነበር እንደዚህ እንደ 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 ባብ ቆዳ አውልቀው የጣሉትና ብዬ አይደሉ በታክቲክ ኦሮ አማራ ነገዱ ለማ ኮርዲኔት አድርገው ሰርተው አይደለም እና ይህንን ነው ማንም መጋጫ እየመጣ በአማራ ናሽናሊስትም አሁን ሲከፍት ዝም ምለው እንዴ አማራማ ኔ ነኝ አማራማ አፕርሸት ያደርጋል አማራማ ወያንም በመሳሪያ የገጠመ ነው ማንም ሱፍ መልበስ ማጅን እኔ በአሜሪካን ሀገር መጥቼ ሱፍ መልበስ ነው እን ስኬቱ ስኬት ተብዬ ስኬት ብዬ የምቆጥረው ሱፍ መልበስ ነው መሞት ይሻላል ካብቴን ስጠብቅ አገር ቤት ለምን አልቆይም ነበር ሱፍ ምንድን ነው ሱፍ ምንድን ነው ምስሪያ ቤት እንደ ፎርማል አታየር ተቆጥሮ ፓልስ ወጡ በዚያ ልበሰው ካልተባልኩ እኔ ለብሸ ነው ደስታ የሚሰማኝ ቲሸርቱን ስለብሰው ነው ግን ያም እንዲመጠገቡ ሰው እየተሰደበ ኦሮሞ እየተሰደበ ትግሬ እየተሰደበ ትግሬ እየተሰደበ ትግሬ ወያነ እያለ የሰደብ ነው አይበቃም ወይ ትግሬዎችን ወያነ እያለ ሁሉም ተጠቃሚ መስለውን እኔ አንዱ ተሳዳቢ ነበርኩኝ አይበቃም ወይ አሁን አቁን ለውጡ አሳይቶናል ትግራይ ውስጥ ምስኪ እንዳህ እንደ ጎጃም እንደ አማራው እንደ ኦሮሞ እንዳለ ውሃ የጠማው ቤት የሌለው ከልታማ ሆምለስ እንዳለ አይተናል ንጹህ ውሃ እጥረት እንዳለ ውስጥ ስያየን ነው አለ እንዴ ታዲያ የትግራይ ህዝብ የሚሳደብ በአማራ ስም ቁሞ ነው እንዴ የኦሮሞን ስም ምን እያለ ነው ኦሮሞዎች የሚሰድባቸው ጀራል አዛርጎ ያን ጀግና ህዝብ የኢትዮጵያ በአንድ ሁኔታ በትግልም በምንም በውጊያም በጣ በማንም ጥሉት በዚያ ባደረገችው ጦርነት ሁሉ ሲጠራ ልክ እንደ ትግሬው ልክ እንዳማራው የኦሮሞ ጀግና ሁሉ በታሪክ አለ እና ያን የሚክድና ኦሮሞን አሳዶ የሚሳደብ ባለጌ አማራ ናሽናሊስት ቀርቶ አማራ ሰማያዊት ቢለኝ እንዴት ትቀበሉታላችሁ እዚህ ላይ ነው ጨዋታው ወያኔዎች ግን የሚፈልጉ እንዲተናገር እንዲበሉ ምናልባት የአንሱፍ የገዙለትም ለዚህ ባላ ጥፍራ እነሱ ሊሆን ይችላሉ ባላገር እንዳለ ራሴን አልሰድብም እኔ ባላገር ነኝ የገባይ ባላገር ብሴ ኖ ኩኩን ያልተበዛቸውም በፍጹም ብስጭት የለም ገጠር ስላደጉ ስናገር ጮህ ብዬ ነው የምናገረው እንጂ ኔም ብስጭት የሚባል የለብኝም ውዝን ማይክሮሰከን ምስቅ ሰው ነኝ ኔ እንደዚህ የሚባል ነገር የለ አልብ እና ሸራር ጉል ወንድሞች አያቸው ጉብዝና የሚባለው ይሄ ለውጥ የማን ነው የእኔ ለውጥ ነው የኔ አይዲያ ነው እኔ እኔነኛ አይዲያ ተቀብለው ነው ማለት አይደለም ግን እናብይ እነ የዜማ እነ ብልጽግና ይህ ዜማ እንትናቸውን አንብብ ያለው ምንድን ነው እኔ ማምንበት ነው ፔሬድ ከዚ ውጭ ሌላ አማራው እንደገና ሰዓት ለማስበላት ይሄ ሰውየ ጀነራል ማሞ ወጦ እውነቱን ስለተናገረ አሳምነው ነፍሱን ይማርና ስለ እናምባቸውን ነፍስ ማርና ዶክተር አምባቸውን እንዴት አድርጎ እንደገደለ ባህሪውም እንደነበር እውነታውን ስለተናገረ ዛሬ ደግሞ እሱን ሊበሉት ጀነራል ማሞል ሊበሉት ተነስተዋል የአማራ ናሽን አስተብዬ አይሰራም አይሰራም ያቺ የቆየችው ኢትዮጵያ የምትባለው የተሰራችው በትግሬው በአማራው በኦሮሞ በጉራጌው በጋምቤላው በአፋሩ በሶማሌው በሙስሊሙ በክርስቲያኑ በአይሁዲ በዋቄ ፈቻው ነው እና ከዚያ ጋር በመተባበር ነው አማራው መቀጠል የሚፈልገው ሌላ ሌላ የተለየው ሌላ ፍጡር ነ ብሎ የሚናገር መጥፎ ህዝብ አስመስላችሁ በማስጠላት ለመከፋፈልና ወያኔ በመሀል እንዲገባ ነው አይሰራም ዊ ነ እናቃቸዋለን እናቃቸዋለን አማራ ናሽናሊስት ስበል ምን በል አገር ቤት አንዳንድ ነገር ማለት አለም ገባት ይኖራል አፍኮርስ እስ ማን ኔቸር መንግስት እንደሚያርግ አድርጎ በአገር ባህል በአገር ህግ በመከላከያው በደህንነቱ ተጠቅሞ ነገሮችን ያስተካክላል በዚህ በአሜሪካ ግን በአውሮፓ ሁኖ ግን ከወያኔ ጋር መዘባረቅ ልጋግ ማንዘላዘል አይቻልም ነቅተናል እንግዲህ ወደ ኋላም አንመለስም የወያኔ አገዛዝ መጥጦ በኦሮሞ ልጅ በአማራ ልጅ አር እንዲ እስር ቤት አስገባይ በኋላ አልፈቅድለትም አልፈቅድለትም አብይን ማጠናከር ብልጽግናን ማጠናከር ኢዜማን ማጠናከር ኢትዮጵያ እንኳን ሌላ እስክንድር የአዲስ አበባ ሰው ምን ያህል ዜሮ በዜሮ አድርጎ እንደጣለው አይከንቴልዩዚስ ዝም ብዬ መጥቻ አይደለም ኔ ሳምፕል እዚያም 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 እደዋውላለሁኝ በሀገር ቤት ማለት ነው እንዴት አድርጎ ከዚያ እስር ቤት ነጻ አስወጣው ቄሮውና ፋኖ ነው ዘርማው ነው አቢ ነው ደጉ ነው አያችው ደመቀ ነው ለማ ነው ቄሮ ነው ፋኖ ነው ስር ቤት ያስወጣው ይህንን እስክንድርን ዛሬ ግን ታከለ ኡማን መነሻ መቀመጫ አሳጥቶት እውነት ታከለ ኡማና ለማ የሚሰሩት ስራ አስደናቂ ነው አይባልም እንዴ የግድኔ ጎጃም ተወልደው ጎጃም ማደግ አለባቸው ይሲ ስላልሆነ በተቻለ መጠን በመዶሻ ነው መምታት ያለብኝ ስራቸውን ይሄማ የጎርደብታ የድድብና ሁሉ ድድብና እና እስክንድር ነጋ እንኳን የፈለገ አይነት ዘር ይኑርብህ ዩ አር ቶታል ሪጀክሽን ታክለው ማ ለሊት ያራል ለሊት ይተኛል የአዲስ አበባ ሰው ይመስክር የኢትዮጵያ ዝ መስክር ይተኛል ወይ እውነት እስክንድር አንተ ስልጣኑ ላይ ብትይዘው እንደው ምን ልሰራ ፈልገ ነው አይሰራም እንግዲህ በዘር በናንተ በገመድ ተይዘን አንጓተትም አንጓተትም አይሰራም አብዷል አብዷል አሁን እኮ ከስር የተፈቱ ከስደት ተባረ መጡ አንድ በብልጽግና አሚን በኢዜማ ፓርቲ ውስጥ ያሉ ናቸው እንግዲህ ለውጡን አይዟችሁ ልዩነት ሊኖራቸውም አይዟችሁ እያሉ ያሉ ለስልጣን ሩጫ ላይም ባይኮር የዋደ ኋላ አለም ሌላው እኳ አበደ ቀሚስ ለብሶ ከኤርትራ ኡጋንዳ የገባው ሳይቀር በሳምንት አገር ቤተ ቤተመንግስት መግባት እንችላለን ይላል አብይ ነው እንግዲህ በአውሮፕላን ናበል ብሎ ይዞት የመጣኝ ሰውየ የብድ እኔ እኮ ሰው ለካ ዲሞክራሲ የሚባለው ነው ዝም ብሎ በዓለም ላይ የለም ስሙ ነው ነግሶ ያለ ግን ዲሞክራሲ የሚባል ቀርቶ እንዲው ሰርተን እንኳን ራይት አንዳንዴ ለአንዳንዱ ሰው አስፈልገው ምክንያቱም እንደ ሰው ስለማያስብ ማለት ነው ያችው እንዲህ አይነት የወረደ ነገር የአማራ ናሽናሊስት አገሬ እኮ ጎጃም እኮ ጎንደር እኮ በሰላም እኮ ነው ተኝቶ ገበያ ገብቶ የሚወጣው የሚገባው አብይን እኮ ይደግፋል እግዚአብሔር ምስክር ነው ማንም እውነት እንዳይመስላቸው እዚ እዚህ ሲያጓሩ ይ ኮቱን እንዲያርጎ ኮት መልበስ አያቸው አሜሪካ መምጣት ኮት መልበስ ነው አሜሪካ መምጣት ካልጅዶ ካልጅ ድግሪ ይዞ የተሻለ ስራ ይዞ አላል ሞር ራሽናል የሆነ ማሰብ ነው በነሱ ቤት ኮታ ይዞ እንዲ እየተደነሰ ቅሌታ ቅሌታ አማራ እንደዚያ የቀለለ ህዝብ አይደለም የተከበረ ህዝብ ነው የተከበረ እንደ ኦሮሞው እንደ አማራው እንደ ትግሬው እንደ ጉራጌው እናንተ እንደምትትሉት ሌላውን አሳንሶ አይም አማራ አማራ ማለት ትግሬውንም ወያኔን ነው ወንጀል የፈጸመብን እንጂ የትግራይ ህዝብ አይደለም የምን የመጣ ነው መንፈራገጥ ህግ እኮ አለ በአሜሪካን ሀገር ይው በዚች በቀላሉ እንኳን ፌስቡኩን አስጠረቀምንበት እኮ ከጥቂት ጊዜ በኋላ ሊከፍቱለት ይችላሉ ባህሪውን የማስተካከል እሱ ጉዳይ ነው አለበለዚያ ፎሬቨር እናዘገዋለን ፍርድ ቤትም እናቀርበዋለን እንጂ በስላንድርና በካራክተር አሳስነሽን ውልድ ወት ያን ጊዜ በዚህ ተውሶ የሚሆን ተገዝቶ በገዛው ሱፍ ላይ እርጥ በርጥን እንደሚያደረገው ምንም ስተት የለብ ቀላል አደለማ እንግሊዝኛ ገብቶ ኤክስፕሌን ማድረግ ያስፈልጋል አንዳንድ ነገር እዚያ ተስትፋ ሲደረግ መልሱም መስጠት መቻል ያስፈልጋል እኮ ዝም ብሎ አይደለም አይሰራም አይሰራም እናንተም አማራ ናችሁ እኔም አማራ ነኝ እናንተም ትግሬ ናችሁ እኔም ትግሬ ነኝ እናንተም ኦረሞ ጉራጌ ናችሁ እኔም ኦሮሞ ጉራጌ ነን ሁላችንም በአንድ ላይ ቁመን እችን አገር እግዚአብሔር በጸጋው የሰጣትን አመራርና ዘመን ትልቅ ደረጃ እናደርሰዋለን ከዚህ ውጭ ብንንኳተት የትም አይሰራም የትም የትም ማንም ሰው ማንም ሰው ማንም ሰው ቢሆን የትም አይደርስም ለስልጣን ሩጫው ገደል ግቡ እስክንድር ገደል ግባ ስርስክስቲዎች ገደል ግቡ የትም አይደርሱም ስልጣን ለ አገር እኮ አይኮል ሰሙን ሁዝ ናሽናሊስት ናሽናሊስት ብየምጠራው ወይም ያገድ ወዳድ ብየምጠራው አንዳንዱን ሰው እንዴ ይህኔ ጥቅም ይቅርብኝ ዋናው ግን አገሪቱ በትክክል መህዷ ነው ሚባል በትክክል መህዷ ነው ያ ነው አገር ወዳድ ብየምጠራው እኔ ካልተሾምሁ አብኔን ጠርቶ ና ስልጣንንካ ካላለኝ ቤት ይኸው መኪና ይኸው ካላለኝ አርባሺ ወር ያስወራለሁ ኢትዮጵያም ትባልም ትቃጠል የአባት የአምላክ ገላህን ያቃጥለዋል አሜሪካ መኖር ቀልድ እንዳይመስልህ ዩ ቱ ወርክ ሃርድ በታሪክ በኦንላይን ላይ የገዛ ወያኔ ጋር ሁነ ዲግሪ ማይሰራም አሜሪካን አገር ኖት አለ እንዳት ኢትዮጵያ ውስጥ ፎርማሊ ዩኒቨርሲቲ ገብተ ሜዲካል ዳክተር ሁነብት ብትመጣም እዚ ዩ ሃ ቱ ቢሪትሬንድ አገን ሌላ ስኩል ነው መግባት ያለብህ ቀልድ አይደለም እዚህ ዩቱብ እየተቀለባችሁ ስሪ ስክስቲዎች አርባ ተዋራላችሁ ለከስካሳ ለከስካሳ ትናንት ወያኔ ጋር ስትልከሰከሱ አልጓባብላችሁ በጥቅም እንግዲህ በማጠጣ ብዛት እዚህ መጣችሁ ተጠቀምንባችሁ አላቸው ስማቸው እና ሀብታሙ አንተ ነ እኮን አሁን ወያኔ ወንድን ወንድ እንደሚያወጣው የነገርከን አንተ ነ ሜቢት ዝኖትሮ እንድንሰማና ያን መቸም ጎፈንድሚ ሳዋጣው ንሪ ያለው ያን እንድናዋጣ ሊሆን ይችላል አለ ወይ ደግሞ ዩሜስ ዛት እዚት እስር ቤት አስገብተ ያስለመዱሆን ሚሳርገው ሊሆን ይችላል ን ነው አንዩsል ማን ቢሄቪር አለ ሰዎች አንዳንዴ ድራግ የሚባለው ሲጋራ ሌላ ሌላ ልምድ አላል ሱስ አላል ሱ ይዞ ይሆናል ያስለመዱ ይሆናል እስር ቤት መጠነገርከ ነገር ሱስ ነበረባ ማለት በአንተ ላይ እዚህ ቁጭ ብለ አማራው የአጀፓ ባለስልጣኖች መምታት አለበት መምታት አለ አናት ክን ምታው ዊ ን ቴክ ዩ ኮርት አንተ ቤትም ኢሚኒቲ የላችሁም እንጂ እናንተም ስሪስክሲዎችም ሌጋል ስታትሳችሁ በዚህ ሀገር ዩ አር ላያብል ፎር ኒ ሌጋል አክሽን ኢሚኒቲ የላችሁም ልዘባርቁ በሚዲያ መልክ አትቀጥሉም እንፋለማቸዋለን አይ ከን ካም አፍተር ዩ ኢትዮጵያውያን ወገኖችን ይዤ ፕቲሽን አስፈርሜ ልመጣ ችላለሁ ኮታታ ባላገር አለቃችሁም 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 አትለቀቁም ልሸጠኝ መልሰ ለወያኔ ቀድመ ከደቡ አፍሪካ ሀብታሙ ዘለይደ ወያኔን ተቆራይተ የኢትዮጵያን ህዝብ ሸጠ ነበር ኤርሚያስም እንደዚሁ የኢትዮጵያን ሸጠ ነበር ምናላቸው ስማቸውም እንደዚሁ ኢንቨስተር ምናን ቀባጣሪ ጋዜጠኛ አቃጣሪ እነበረከት ነበርህ ታዲያ ዛሬ አብይ ለእናንተ ስልጣን መጦንኩ ብሉ ጠጡ ይው ሚዛቀው ካላለ ሚዛ ነገር የላትም ኢትዮጵያ ተዘርፋ የቆየች ሀገር ናት ሀያዘጠኛ ዓመት የተዘረፈች ሀገር ናት አዲስ ነው ባቢ የሊደርሽፕ ኳሊቲ አዲስ ግንባታ እየተገነባሽ ነው የሀብቱ አክሰ